ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እሺ ዛሬ ያዘጋጀሁላችሁ ፕሮግራም ስለ ሲሪስ ሬዚስተርስ ኤንድ ቮልቴጅ ዲቪዥን ይሆናል ማለት ነው። ባለፈው ስለ ሎዎች አይተን ነበር ማለት ነው። ኦህምስ ሎ ኤንድ ክርቾፍስ ሎ የሚባሉ ቤዚክ ሎዎች ስለነሱ አይተን ነበር። እነዛ ብቻ ማየቱ ደግሞ ለኤሌክትሪክ ሰርኪት ወይም ደግሞ ኤሌክትሪካል ኢንጂነሪንግ ዲፓርትመንት በቂ አይደለም። ስለዚህ አሁን እየጨመርን ነው እየመጣን ያለነው አድቫንስ እያደረግን ነው እየመጣን ያለነው ማለት ነው። ስለዚህ ሎዎች አይተናል። ስለዚህ እዚህ ጋር ደግሞ የምናየው ሳም ቴክኒክስ ነው የምናየው ማለት ነው። ስለዚህ ሰርኪት ዲያግራሙን ዲተርማይን ለማድረግ ወይም ደግሞ እነዚህ ያልናቸው ፓወር፣ ቮልቴጅ፣ ከረንት፣ ኢነርጂ እና የተለያዩ ነገሮች ወይም ቫሪያብሎች የምናገኝባቸው ተጨማሪ ቴክኒኮች አሉ ማለት ነው። ስለዚህ ሲሪስ ሬዚስተር ኤንድ ቮልቴጅ ዲቪዥን አጠር ያለች ፒፒቲ አዘጋጅቼላችኋለሁ። ወደዛ ልውሰዳችሁ። እሺ ሲሪስ ሬዚስተር ምንድነው ብለን ነበር ባለፈው። ስለዚህ ሁለት ኤሌመንቶች ወይም ደግሞ ከሁለት በላይ የሆኑ ኤሌመንቶች ካስኬድ ከሆኑ ወይም ደግሞ ሲኩዌንሻሊ ከተቀመጡ ምን ተብለው ይጠራሉ ብለን ነበር? ሲሪስ ብለን እንጠራቸው ብለን ነበር ማለት ነው። ስለዚህ ሬዚስተርስ ላይ ሲሆን ደግሞ ሲሪስ ሬዚስተር ከሆነ ደግሞ ሁለት ሬዚስተር ወይም ከዛ በላይ ሬዚስተሮች ሲሪስሊ ሲቀመጡ ወይም ደግሞ ሲኩዌንሻሊ ሲቀመጡ ሲሪስ ሬዚስተር ተብለው ይጠራሉ ማለት ነው። ስለዚህ እዚህ ጋር ዲያግራም ላይ እንደምታዩት ምንድነው ሁለት ሬዚስተሮች አሉን ማለት ነው። ስለዚህ እነዚህ ሬዚስተሮች ምንድናቸው? ሲኩዌንሻል ነው የተቀመጡት ወይም ካስኬድ ላይ ነው የተቀመጡት ማለት ነው። አጠገብ ለአጠገብ ነው የተቀመጡት። ምንም አይነት ኖድ ሁለቱም የከፈላቸው ነገር የለም ማለት ነው። ስለዚህ እነዚህ እንዴት ነው ዲተርማይን የምናደርጋቸው የሚለው ደግሞ ስንሄድ እዚህ ጋር እንደምናየው R1 ላይ ስንሄድ ለምሳሌ V2 ቮልቴጅ ድሮፕ አለው ማለት ነው። ስለዚህ ይሄንን V2 እዚህ ጋር እንደምናየው ምንድነው ከV1 የመነጨ ከረንት አለን። ይሄን ከረንት እንዴት ነው እየገባ ያለው? ስለዚህ በፖዚቲቭ ተርሚናል የሚገባ ከሆነ እዚህ ጋር ያለው ቮልቴጅ ምንድነው ብለናል? ፖዚቲቭ ነው ብለናል። ይሄን በኔጌቲቭ የሚገባ ከሆነ ደግሞ ምንድነው ብለናል? ቮልቴጅ ድሮፕ እዚህ ጋር ያለው ኔጌቲቭ ይሆን ነበር ማለት ነው። ስለዚህ ምንድነው አሁን እዚህ ጋር ያለው በፖዚቲቭ ነው እየገባ ያለው። ስለዚህ V2 ላይ ያለው ቮልቴጅ ድሮፕ ምንድነው ማለት ነው? V2 I times R1። እዚህ ጋር ካስኬድ ከሆነ ወይም ደግሞ እንደዚህ ሲሪስ ሬዚስተር ከሆኑ ከረንት ፍሎ የሚያደርገው ዘሴም ነው። የሁለቱም ከረንት ኢኳል ነው ማለት ነው። ምክንያቱም በአንድ ሉፕ ብቻ እያለፈ ስለሆነ ማለት ነው። ስለዚህ ቮልቴጅ ግን ይለያያል። ከረንታችን እዚህ ጋር ምንድነው ዘሴም ነው፣ ቮልቴጅ ደግሞ ዲፈረንት ነው ማለት ነው። ስለዚህ V3 ላይ ያለው ነገር ስናይ ደግሞ ምንድነው አሁን ዘሴም ከረንቱን በምንድነው እየገባ ያለው? በፖዚቲቭ ተርሚናል ነው እየገባ ያለው። ስለዚህ V3 ዘሴም ፖዚቲቭ ነው ማለት ነው። V3 I R2 ከረንት አለን። ስለዚህ R2 ደግሞ ምንድነው እዚህ ጋር የምናገኘው ሬዚስታንስ ነው ማለት ነው። ከዛ ቀጥሎ ምንድነው KVL ሎው አፕላይ እናድርግ እዚህ ጋር። ስለዚህ እዚህ ሲሪስ ሬዚስተር ውስጥ KVL አፕላይ ስናደርግ ምንድነው ይሄን ሉፕ እንሰራለን ማለት ነው። ስለዚህ ይሄን ሉፕ ስንሰራ ምንድነው የምናገኘው የሚለውን ነገር ማለት ነው። ስለዚህ ከረንት በዚህ ነው ፍሎ እያደረገ ያለው። ስለዚህ V1 ስለዚህ እንዲህ እየወጣ ያለው V1 ከዛ እዚህ ጋር ይሄ በዚህ ማይነስ ነው ያለው፣ እዚህ ጋር ፕላስ ነው ያለው። ስለዚህ ሁለቱም የተለያዩ ዳይሬክሽኖች ናቸው ማለት ነው። ስለዚህ እነዚህ ይሄን ራይዝ እያደረገ ነው፣ እነዚህ ደግሞ ሁለቱም ድሮፕ እያደረጉት ነው ማለት ነው። ስለዚህ sum of voltage rises equals to sum of voltage drops ብለን ነበር ማለት ነው። ስለዚህ V1 minus V2 minus V3 ብለናል ማለት ነው። ስለዚህ ምን አለ ማለት ነው ከዛ በኋላ V1 equals to V2 plus V3። ስለዚህ ይሄን ወደዚህ ወስደ ነው ማለት ነው። ስለዚህ V1 equals to V2 plus V3 ማለት ምንድነው voltage rise equals to voltage drop ብለናል ማለት ነው። ከዛ ቀጥሎ ምንድነው ያለው V2 ማለት ምንድነው ብለናል? I times R1 V3 ምን ብለናል? I times R2 ብለናል። ይሄው እዚህ ጋር እንደምታዩት ማለት ነው። ዘሴም V1 equals to I ምንድነው ኮመን አወጣን እዚህ ጋር R1 plus R2። ስለዚህ ከዚህ ጋር I ለማግኘት ምንድነው ያደረግነው? I ወደዚህ ያመጣን ኦቨር አደረግነው ማለት ነው። ስለዚህ ይሄው ኦቨር R1 plus R2 over R1 plus R2 አደረግን ማለት ነው። ስለዚህ ይሄ በዚህ ይጠፋል። ስለዚህ I1 እዚህ ጋር ቀረን። ስለዚህ I1 equals to V1 over R1 plus R2 ብለን ማግኘት እንችላለን ማለት ነው። ስለዚህ ይሄን አንድ የሲሪስ ሬዚስተር ቴክኒክ ነው ማለት ነው። ከዚህ በኋላ ያለው ምንድነው ዘሴም ምን አገኘን ማለት ነው? ይሄን ቫልዩ አግኝተናል ከዚህ ማለት ነው።
ስለዚህ ይሄ ቴክኒክ እንዴት ነው የምንጠቀምበት የሚለው ነገር ከዚህ ቀጥሎ እናያለን ማለት ነው። ስለዚህ v1 equals to i times r equivalent። ስለዚህ ይሄን ኢኩቫለንት ምንድነው ነው? r equivalent ማለት ዘሲም አሁን ስሬስ በጣም ብዙ ቁጥር ሊኖረን ይችላል። ስለዚህ አሁን ሁሉም each individually i times r1 r2 r3 ምናምን እያልን ከምንሄድ ስለዚህ ሁሉም ስሬስ ከሆኑ ሌትስ ሴይ በጣም 10 ስሬስ ቢኖረን ለምሳሌ ስለዚህ 10ን ሬዚስተር ብቻ ደምረን ከዛ ከረንቱ ማግኘት እንችላለን ማለት ነው። that is v1 over the same ይሄን ቶታሊ ማድረግ እንችላለን ማለት ነው። ምን ማለት ነው? ስለዚህ ለምሳሌ 10 ቢኖረን እዚህ ጋር እንደምታዩት ምንድነው r equivalent ብለን ምንጠራ ምንድነው the equivalent resistance of any number of resistor connected in series። ስለዚህ series ላይ የተገናኙ ከሆነ ማለት ነው is the sum of the individual resistance። ስለዚህ የነሱ ምንድነው ማለት ነው ድምር ነው ማለት ነው። ስለዚህ አሁን ባየነው ምንድነው እኛ ሁለት ነው አይደል? ስለዚህ 30 40 ሊሆን ይችላል የሚያጋጥመው ሰርኪት ስለማይታወቅ ማለት ነው። ስለዚህ የነሱን ድምር r equivalent እንለዋለን ማለት ነው እዚህ ጋር እንደምናየው። ስለዚህ በቀላሉ ከረንት ማግኘት እንችላለን ማለት ነው። ስለዚህ በሌላ አባባል ምን ማለት ነው እዚህ ጋር ምንድነው i equals to i equals to ስለዚህ v1 over ምን አለ ማለት ነው r equivalent አለን ማለት ነው። ስለዚህ ይሄን የሁሉም ድምር የተሰጠን ቮልቴጅ ኦቨር r ኢኩቫለንት አድርገን ከረንቱን ፍሎ የሚያደርገው ማግኘት እንችላለን ማለት ነው። ቮልቴጅ ዲቪዥን ይሄ ቮልቴጅ ዲቪዥን የሚባል ከስሬስ ሬዚስተር ጋር ያየነው ሁለቱ አንድ ላይ የሚሄዱ ቴክኒኮች ናቸው ማለት ነው። እዚህኛው ቴክኒክ ምንድነው የምናየው the same ስሬስ ሬዚስተሮች ቢኖሩን በጣም ብዙ ስሬስ ሬዚስተሮች ቢኖሩን ለነዛ each individual ቮልቴጃቸው እንዴት እናገኛለን የሚለው አጭር መተድ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት ምንድነው v2 equals to r1 v over r1 plus r2 ለምሳሌ እዚህ ጋር እንደምታዩት ሁለት ሬዚስተሮች ቢኖሩን ማለት ነው። ስለዚህ v2 ጋር ያለውን ወይም ደግሞ እዚህ ጋር r1 ላይ ያለውን ቮልቴጅ ለማግኘት ብንፈልግ ምንድነው የምናደርገው r1 ራሱ ጋር ያለው ቮልቴጅ ኦቨር ቶታል ሬዚስተሩ ወይም ደግሞ ቶታል ለሬዚስተሩ ካልኩሌት አድርገን ማግኘት እንችላለን ማለት ነው። ዘሲም እዚህ ጋር v3 እንደምታዩት ምንድነው r2 እዚህ ጋር እንደምታዩት r2 ላይ ያለው ቮልቴጅ ለማግኘት ብንፈልግ r2 ኦቨር ቶታል ሬዚስተር አድርገን ማግኘት እንችላለን ማለት ነው። ዘሲም 10ም 20ም ቢሆኑ each individual ላይ ያለው ቮልቴጅ በቀላሉ በዚህ ማግኘት እንችላለን ማለት ነው። እዚህ ጋር ምንድነው notice that the source voltage v1 is divided among the resistors። ስለዚህ each resistor ላይ ምን የሆነ ማለት ተከፋፍሏል ማለት ነው። ስለዚህ indirect proportional to their resistance። ስለዚህ ቮልቴጅ እዚህ ጋር ያለው ቮልቴጅ ሲበዛ ለምሳሌ እዚህ ጋር v3 ላይ ያለው ቮልቴጅ ብንፈልግ r2 ጨመረ ማለት እዚህ ጋር v3 ላይ ያለው ቮልቴጅ ጨመረ ማለት ነው። ምክንያቱም ምንድነው ዳይሬክት ሪሌሽንሺፕ ስላላቸው ማለት ነው። ስለዚህ the larger the resistance the larger the voltage drop እዚህ ጋር ያለው ቮልቴጅ ድሮፕ ሬዚስታንስ በጨመረ ቁጥር ቮልቴጅ ድሮፕም the same ይጨምራል ማለት ነው። this is called the principle of voltage division ተብሎ ይጠራል ማለት ነው። the circuit shown above is called voltage divider። ስለዚህ እንደዚህ አይነት ነገር ሰርኪት ዲያግራም ብታገኙ ምን ተብሎ ይጠራል ማለት ነው voltage divider ተብሎ ይጠራል ማለት ነው። in general if a voltage divider has n resistors ስለዚህ n resistors ቢኖረው ስለዚህ ሲሪስ ላይ ተያያዙ ማለት ነው with the source voltage v ለምሳሌ v source voltage ቢኖረው the nth resistor rn will have a voltage drop of vn equals to rn v over ስለዚህ total resistor ማለት ነው። ስለዚህ ለምሳሌ v3 v2 ብለን እዚህ ጋር እንዳገኘ ነው ማለት ነው። ስለዚህ እንደዚህ አድርገን እነዚህ ማግኘት እንችላለን ማለት ነው። ስለዚህ ይሄን ይመስላል። በቀጣይ ስለ ፓራላል ሬዚስተር እና ከረንት ዲቪዥን እናያለን። እስከዚያው በጣም አመሰግናለሁ። መልካም ጊዜ። ሼር፣ ሰብስክራይብ፣ ላይክ ማድረጋችሁን አትርሱ። ስላያችሁን በጣም አመሰግናለሁ። በቀጣይ አሪፍ ፕሮግራም እስከምንገናኝ ድረስ ሰላም፣ ደህና ሁኑልኝ።